የምታደምጡት አርያስ አዲስ ነው። በያላችሁበት ጥሩ ጊዜን የምንመኘው የገናንም በዓል ምክንያት በማድረግ ዛሬ ቦሌ በሚገኘው በመሳፍንት ቤት አንዲት ተወዳጅ አቀንቃኝ በሙያ ጓደኞቿ ሰርፕራይዝ ተደርጋለች። ደውል አድርጌላታለሁ። ኧረ ሰርፕራይዝ ይገባታል እየተባለ ነው። ማናት ከራሷ አንደበት? አዎ፣ እያለቀሰች ነበረ ቅድም። እንደው እንጠነከረች ወይ? ከዛ እንጀምር እስኪ። ፋንቱሽ እንዴት አመሸሽ? ፋንቱሽ እንደምን አመሸሽ? እንኳን ደስ እንኳን አደረሰሽ። እንኳን አብራ ደረሰሽ። እሺ፣ እንዴት ነህ? ሰላም ነሽ ወይ? ደህና ነኝ። ሰማሁኝ ብዙ ሰርፕራይዝ ነበረ መናገር እስኪያቀተሽ ድረስ ተባለ። አዎ ሰፊ፣ በጣም የሚገርም መሳፍንት፣ የሚገርም ልጅ ነው። በስመ አብ፣ በጣም ነው ያስደነግጠኝ። የሌለ አርቲስት የለም፣ አገር ውስጥ ያለ አርቲስት ማለት ትችላለን። ከበር ጀምሮ የተቀበሉኝ በሚገርም ሁኔታ። እኔ ዝም ብዬ ሰላም ብዬ ለመውጣት ነበር የሄድኩት። በጣም ያስደነገጠኝ፣ ብቻ መናገር አቃተኝ። የሚገርም ነው። እግዚአብሔር እድሜና ጤና ይስጥልኝ እላለሁ ለሁሉም አርቲስቶች፣ እዚህ ደራሲዎቹ፣ ለመሳፍንት መሳፍንት ቤት ላሉት በሙሉ። የቀረ የለም ከኢትዮጵያ። በቃ እንዴት ኦርጋናይዝ እንዳደረጉት የሚገርም ነው። እንኳን ለእኔ አይደለም ለታማኝ እዛ ሆኖ ሽልማት ያደረጉለት በጣም ነው የሚገርመው። እድሜና ጤና ይስጥልኝ፣ እግዚአብሔር ያክብርልኝ ነው ብለው ሁሉንም አርቲስቶች ቃላት የለኝም እኔ። እንደውም ስለ በአዲስ አልበም ሊያስመጡሽ ነው። ግጥምና ዜማ፣ ቅንብር ሁሉ ባለሙያዎች ቃል ገብተዋል ሲባል ሰማሁ። አዎ አሉ የሚባሉት በሙሉ የቀረ የለም። እንኳን አንድ ሙሉ ሲዲ አይደለም ለሁለት ሜታል ሲዲ ነው የሰጡኝ። እና እኔ መፈጠሬን ራስ እስከሚገርመኝ ድረስ ነው። ምን ጉድ ነው ዛሬ? በስመ አብ ወልድ ወመንፈስ ቅዱስ እያልኩ ነው። እና በጣም ነው ያስደነገጡኝ። በጣም ግጥሙ፣ ዜማው፣ ኦርጋናይዝ የሚያደርጉት ልጆች እንደገና በቃ አሉ አሉ የሚባሉ ሰዎች ናቸው። ከአሜሪካንም የቀሩ ደራሲና ኦርጋናይዝ የሚያደርጉ ልጆች ሁሉ አሉ። እና በጣም ነው የገረመኝ። በጣም በቃ እንዴ እኔ ያረበስ ቃላትም የለኝም። መናገርም አቃተኝ፣ ድምፅም አጠረኝ። እግዚአብሔር ብቻ ለሁሉም እድሜና ጤና ይስጥልኝ። አዲስ ዓመትን እንደ አዲስ ዓመት ነው የቆጠርኩት ለእኔ እንደገና እንደ መወለድ ማለት ነው። እግዚአብሔር ያክብራቸው እኔን እንዴት እንዳከበሩ። ለሁለተኛ ተወለድኩ እንደገና ማለት ነው ዛሬ። መሳፍንትን እድሜና ጤና ይስጥ። መሳፍንት ሁልጊዜ አርቲስትን እንዳከበረ ወደ ላይ እንዳረገ ነው። እና እሱም ደግሞ እግዚአብሔር ከፍ ያርገው ከአሁን ከበለጠ ካለው በላይ ይስጠው ነው ምለው። ለሰው ልጅ እድሜና ጤና ነው። እድሜና ጤና ይስጠው ነው ምለው። እግዚአብሔር ይስጣቸው ሁሉ ነበር። ፋንቱሽ አየሁኝ እኮ ኔልማ ገብረአብ ግጥም፣ ሙዚቃ ቅንብርና በጋዝ ክብረ ወርቅ እነ ካሙዙ ሁሉም በጣም እያየሁ ነበር። ዝርዝሩ የስጦታው ብዛት በጣም ይገባሻል። ይህም ሲያንስ ነው ፋንቱሽ። የካባ ስጦታ ሁሉ ካባው ከበር ነው። ከካባው የተቀበሉኝ የሚገርም ነው። እኔ ረጅም ዓመት አልሰራው ሙያዬን ያው የቆምኩበት ምክንያት አለኝ። ግን ያንን ትተው በቃ ሰብረው የሆነ ነገር ሰብረው ነው ወደ ሙያዬን ተቀና እንድመለስ ያደረጉኝ። እንዴ ይሄ ሁሉ ደራሲ፣ ይሄ ሁሉ ግጥም ዘፋኝ፣ እንዴ ኧረ በስመ አብ! የሚገርም ነው። ለእኔ የሚገርም ነው። እግዚአብሔር መቼም ደግ ነው። ደግ ደጉን ነገር እያሳየኝ ነው። እግዚአብሔር ይስጣቸው እላለሁ። ሌላ ምን አልከፍልም። እኔ ሌላ ምን እላለሁ? እግዚአብሔር ይስጥልኝ ነው የምለው። የመጨረሻ ስራ ሺ ዝምተኛው ገዳይ ነው። አዎ ዝምተኛው ገዳይ ነው። ከዛ በፊት ብክንክን አይደለ? ከብክንክን በኋላ በዝምተኛው ገዳይ ነው የመጣሽው? አዎ ብክንክን፣ ከዛ ዝምተኛው ገዳይ። ከዝምተኛው ገዳይ ደግሞ ያው መቶ የሚሆን ግጥምና ዜማ ተሰጠኝ። ስለዚህ አሁን የስጦታ ምን ፈጠረብሽ ፋንትሽ? እንዴ እኔ አላሳየለሁም በሀሳቤ። ዝምተኛው ገዳይ ከሰራው በኋላ አሁንም ትንሽ አንድ አመት ከምናምን ሆኖኛል። እና ግን እንዲህ በሰልፍ አድርገው ከበር ተቀብለው ዜማው፣ ግጥሙ፣ የፕሮግራሙ እንዲህ ሰፊ መናገር አልችልም በቃ። እና ወደ ሙያዬ ሙሉ በሙሉ እንድመለስ ነው ያደረጉኝ። ደግሞ አሉ ወደ ሙያሽ መመለስ አለብሽ ነው ያሉት። ያው ያለኝን ነገር ስለሚያቆም ይመስለኛል። ለሙያዬ እኔ ትልቅ ቦታ ያለኝ ሰው ነኝ። ሙያዬን እየወደድኩት ጸጥ ያልኩ ሰው ነኝ። እና እግዚአብሔር ደግሞ ጊዜ አለው ሁሉም ነገር ጠብቆ ደግሞ እኔም በዚህ ሰዓት እንደዚህ ማክበራቸው ለእኔ ከቃላት በላይ ነው። እና
ይገርማል። ብታዩ ደስ ይለኝ ነበር እዚህ ብትሆን ኖሮ፣ ግን በምጣ በጣም ነው የሚገርመው። እግዚአብሔር ይስጥልኝ። እና አቻሬ ጫማ ሁሉ አልቀሩም ለታማኝ ስጦታ የሰጡት። ምን ቀረ ስማቸውን በዝርዝር በጠራይ ሁሉንም ደስታዬ ነው። በቃ ታፕ አሉ የሚባሉ ደራሲና ግጥም ዜማ ደራሲዎች ናቸው ሁሉን ነገር ያስተካከሉ እንትና የሰጡኝ። በትልቁ ብቻ እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው ነው የምለው። ቴንኪዮ በጣም። እኛም መልካም በዓል ብለናል። ፋንቱሽ ትቆያለሽ ብዙ አሁን አዲስ አበባ? አይ ብዙ አልቆይም። እናቴን አንድ አመት ለማክበር ነበር የመጣሁት። እሱን ወደ መቅዶኒያ እና ሌላ ቦታዎች አከበርኩ። አሁን አንድ ሁለት ይቀሩኛል። እሱ ነቅሮ በቃ የሚቀጥለው ሳምንት ውስጥ ይሄዳለሁ። እኛም እንግዲህ መልካም በዓል ብለናል ፋንቲሽዬ። ስለነበረ ቆይታ ከልብ ነው የምናመሰግነው። የመጨረሻ ስራሽ ቅድምም ስላነሳ ነው ዝምተኛው ገዳይ ይጋበዛ። እሺ ቴንክ ዩ ሰይፍዬ፣ እግዚአብሔር እድሜና ጤና ይስጥልኝ። ላንተም ቤተሰቦችን ይባርክልን። መልካም አመት በዓል ይሁንላችሁ። ለኢትዮጵያ በሙሉ መልካም የገና በዓል ያርግላችሁ። እወዳችኋለሁ፣ አከብራችኋለሁ። እድሜና ጤና ሁላችሁ ነው የሚስጥልኝ። አመሰግናለሁ። I'm going to go to the hospital.